በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ተባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከዛቲ ሰዓት እስከ ሰዓት የጠበቀን ለባህሪ ስሙ የተመሰገነ ይሁን። ወላዲተ አምላክ እመብርሃን የተመሰገነች ትሆን። በዚህ በዘ ኢትዮጵያ ስቱዲዮ እኔ ወልደ ሰማዕትና ልዑል ወልደ መድኅን ስምዖን እንገኛለን። ስለ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ያለውን መረጃ ለእናንተ እናቀርባለን ማለት ነው። ዘኢትዮጵያ ጊዜው በዘመኑ ባለሥልጣን በሆነው ሄሮድስ በምዕመናን ላይ በተሰየሙ ሐዋርያት መከራ ያጸናባቸው ነው። ዮሐንስ ወንድም ያዕቆብንም በሰይፍ ያስመታበት፣ አይሁድ በያዕቆብ ሞት የተደሰቱበት፣ እንደገና ሕዝቡን ለማስደሰት ሲባል ጴጥሮስ ተይዞ ወደ እስር ቤት የገባበት፣ በ16 ወታደር የተጠበቀበት ወቅት ነው። አዎ እግዚአብሔርን ቃል ስላስተማረ እውነትም ስለመሰከረ አስተዳደሩም ሕዝቡም አንድ ላይ ያመፁበት ዘመን የአመፃ ዘመን በሉት። ድንበር ያልገፋው ሐዋርያ፣ የሰው ገንዘብ ያልቀማው ጴጥሮስ፣ ንጹሑ ጴጥሮስ አንድ ሆኖ 16 ወታደር በእስር ቤት ጠብቀውታል። ለሕዝቡ ተላልፎ ሊሰጥ እስኪ ልብ በሉ፣ ቅዱስ ጴጥሮስ ምን አድርጎ ነው እስር ቤት የገባው? ብዙ ሰው በግዞት ቤት እንዲኖር ይፈልጋል። ሐሰትን የወደደ ጽልመትን የጠራ ብርሃንን የሚያጠፋ ትውልድ ነውና፣ ምዕመናንም ስለ እሱ ሁልጊዜ በአንድነት ወደ እግዚአብሔር ይጸልዩለት ነበር። ሌሊቱ በነጋ ጊዜ ለአይሁድ አሳልፎ ሊሰጠው ወደደ። ሐዋርያው ቅዱስ ጴጥሮስም ከሁለት ሰገራት መካከል ያለ ጭንቀት ተኝቶ እጆቹን በሰንሰለት ታስረው፣ ሰገራትን በሩን ይዘው በሁለት ጎራ ተከፍለው ሲጠብቁ ወረደ መልአከ እግዚአብሔር ወቆመ ኀቤሁ። በዚያችም ሌሊት በመከራ ቀን ከእግዚአብሔር የተላከ መልአክ ወርዶ ካጠገቡ ቆመ። ወአብርሃ ውስተ ውእቱ ቤት፣ ቤቱን ብርሃን ጽልመቱን ገፈፈው። መልአኩም ጴጥሮስን ጎኑን ጎንጦ አስነሳው። ተነሳ ብሎ ሰንሰለቶቹም ከእጁ ወልቀው ወደቁ። ወገብህን ታጠቅ፣ ጫማህንም አድርግ አለው። ሰንሰለቱ በመልአኩ ፊት አቅም አልነበረው። ልብስህን ልበስና ና ተከተለኝ። ተነስቶም ተከተለው። ወኢያእመረ ጴጥሮስ ከመ ዘእሙን ተስተርአዮ መልአክ፣ በእውነት የታየው መልአክ እንደሆነ አልተገነዘበም። ቁም ነገር አልመሰለው፣ ህልም የሚያልም ይመስለው ነበር እንጂ። አንዱን በር ሁለተኛውን በር ያውም የብረት የሆነ ትልቅ ሳንቃ በር ላይ በደረሱ ጊዜ ፈጥኖ በገዛ ፈቃዱ ተከፈተ። በመልአኩ ፊት በሩ እምቢታ አልነበረውም። ከሕዝቡ ይልቅ ሳንቃ በሩ የታዘዘበት ዘመን የግዞቱን ቤት ጥሰው ቅዱስ ጴጥሮስም በእውነት እግዚአብሔር መልእክተኛውን ሰዶ ሄሮድስ እጅ እንዳዳነኝ አወቅሁ፣ ከአይሁድ ወገኖች ተስፋ ሁሉ እንዳዳነኝ አወቅሁ፣ ተስፋቸው እንገለዋለን ብለው ነበርና፣ ግን አልቻሉ። በወደደን በእርሱ ከአሸናፊዎች ሁሉ ከሳሾች ሁሉ እንበልጣለን፣ አታሸንፉን። ቅዱስ ጴጥሮስ ወደ ወንድሞቹ ለመቀላቀል በሌሊት ደጅ መታ። ሩዴ ሩዴ የምትባል ብላቴና ልትከፍትለት መጣች። ጴጥሮስ እንደሆነ አውቃ የደስታዋ የተነሳ ሳትከፍትለት ጴጥሮስ ከበር ቁሟል ብላ ተናገረች። ጴጥሮስ እግሩን እጁን ታስሮ 16 ሰገራት እየጠበቁት የሚመጣ መልአክ ነውን አሏት። ሞቱን የሚጠብቁ ምዕመናን ከፍተው ባዩ ጊዜ ደነገጡ። አምላክ የሚሠራው ሥራ ድንቅ ስለሆነ ፍጻሜ ሰዓት እንዳደነግጡ። እናንተ የሰውን ሞት የምትፈልጉ የሰውን እስራት የምትሹ ሁሉ ልብ በሉ። ታፍራላችሁ፣ ትጎሳቆላላችሁ፣ ድል ትነሳላችሁ፣ አታሸንፉ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን።
ዘኢትዮጵያ ሉል ወልደ መድህን ስምኦን ከዚህ ይገኛሉ። እንግዲህ ንግስተ ነገስታት በመቆያ ቤት ነው ያሉት። የአዲስ አበባ ፖሊስም መረጃ በማጣቱ እስካሁን ድረስ በዛ እንዲቆዩ አድርጓልኝ። አሁንም እንደ ክስ አድርጎ አቀርባለሁ ያለው ነገር አለ። አንደኛ በቤታቸው ውስጥ ፍተሻ ስናደርግ አስከሬን አግኝተናል የሚል መረጃ ወጥቷልኝ። እንግዲህ በፍተሻ ቤት ውስጥ ፍተሻ ሲያደርጉ የአዲስ አበባ ፖሊስ ያገኙት የህፃን አጽም ነው። የዛሬ 2 አመት 3 አመት እንቆፍር ነበር የሚካኤልና የሚካኤል ጸበል ውስጥ እንቆፍር ነበር እና አጽም ነው የድሮ የቅዱሳን አባቶች አጽም ነው እንጂ ድሮ ከዚህ በፊትም በድሮ በቤተ ክህነትም የታየ ነገር ነው። ታይቶ አሁን እንደገና ፖሊሶቹ አይተውት በእተ ማርያም ላይ የሆነ ጥፋት አግኝተው እዛው እስር ቤት ውስጥ እንትን ለማለት ያደረጉት ምክንያት ነው እንጂ ሌላ ምንም ያዙት ጭብጥ ነገር የለም። አዎ በውሸት ነው። አጽሙ እንኳን ትናንሽ ነው። ትናንሽ ከመሆኑ አንጻር የተቀመጠበት ቦታ አንስተን ነው የሰጣ ናቸው። እነሱ አይደለም ፈልገው ያገኙት። እነሱ ግን የሚሉት አስከሬን አገኘን ነው ብለው በድረ ገጻቸው ጽፈው የሚታየው ማለት ነው። ስለዚህ አድማጮቻችን፣ ይሄ ውሸት እንደሆነ ምንም ጭብጥ እንደሌላቸው እንድትገነዘቡልን ያው ልዑል ወልደ መድህን እየተናገሩ ነው ያሉትኝ ማለት ነው። ሌላው በቀጣይ ደግሞ ያለው ነገር ስለ ልዑል ክንፈ ገብርኤል እረፍት አስመልክቶ ነው። ልዑል ክንፈ ገብርኤል እንግዲህ ክንፍዬ አባቴ የዛሬ 2 አመት ካረፈ 2 አመት ሊሞላው ነው። ጣና ቂርቆስ እየተመላለሰ ያገለግል ነበር። እዛ ወደብም ቤተ ክርስቲያንም በማሰራት ያገለግል ነበር። እንቦጭንም በማስለቀም ያገለግላል እና ድንገት በመኪና አደጋ ነው ያረፈው እና በዛ ምክንያት የአባቴ ቤተሰቦች እናቴ ላይ ከእናቴ ላይ ትንሽ ምቀኝነት አለባቸው እና በዛም በዚህም ብለው በቃ የተረጋገጠ ነው በመኪና አደጋ እንደሞተ። ግን በዚህም ምክንያት አድርገው እናቴን ወደ እስር ቤት በመክተት አሁንም በስልክም ደውለው በማስፈራራት ላይ ናቸው። እሺ፣ አሁን ልዑል ክንፈ ገብርኤል ካረፉ ወደ 2 አመት ገደማ እየሆነ ነው። እስካሁን የት ሄደው ነበር? ያኔ ለምን አላረጋገጡም የሚለው ጥያቄም ለአድማጩ ፍርድ ይሰጥ ነው የምንለው። እስካሁን የት ሄደው ነበረ? ወዲያው ማረጋገጥ አይችሉም ነበር ወይ? አሁን ምክንያቱም 2 አመት ሊሞላው ነው። እንዴት እስካሁን ቆይተው እንዴት አሁን እንትን ሊሉ ይችላሉ? ምን ሆኑ? አሁን እስካሁን ተኝተው ነበር ወይስ ሙተው ነበረ? እንደገና ሙተው ተነሱ ወይስ እንቅልፋቸው እየነቁ ነው አሁን እንደዛ የሚሉት? ምክንያት ትክክለኛ ጭብጥ ምክንያት ቢኖራችሁ ኖሮ የዛኔው ጊዜ ነበር እንትን የሚሉት። ስለዚህ እርስዎ ልጅ ነዎት፣ ለአባትም ለእናትም እርስዎ ልጅ ነዎትኝ። ከእነሱ የበለጠ እርስዎ ስለ አባትዎት ያስባሉ፣ ስለ እናትዎት ያስባሉ። ስለዚህ በጥላቻ በጽንፍ ጥላቻ እንደዚህ የሚሉት ነገር ምንም አይሳካላቸውም። ውሸትም እንደሆነ እዚህ ላይ እናሳስባለን ማለት ነው። ምንም ነገር የለም፣ መያዣ ነገር የላቸውም። እስካሁንም በመቆየ ቤት ንግስት ነገስታት ሊቆዩ የቻሉትኝ ምክንያት ስላጡ ነው። ያለምንም ምክንያት እናቴን አሁን 18ኛ ቀን ሊሞላት ነው። ምንም ምክንያት ትክክለኛ ጭብጥ ሳይኖራቸው ይህን እንደዚህ ማድረጋቸው ራሱ ተገቢ አይደለም ብዬን ያምናለው። ይሄ ፍትህ የሌለው ነገር ነው። እኔ በጣም ብዙ ጊዜ በጣም ነው ገርመው። የመጀመሪያ ጊዜ አይደለም እናቴ ስትታሰር፣ ወደ አሁን 6ኛ ጊዜ አካባቢ ሊሞላት ነው። ግን ለምን እንደሆነ አላውቅም፣ ሁሌ የኔ ተማሪያም ላይ ትክክለኛ ፍትህ ያለ አይመስለኝም። 18 ቀን ሊሞላት ነው። 18 ቀን ራሱ ሞልቷት ትክክለኛ ፍርድ ቤት ራሱ አልቀረበችም እና በዚህ ላይ አስተያየት እንድታደርጉልኝ ይፈልጋለሁ። የፍትህ ተቋሞች በሙሉ በቃ እዚህ በዚህ ሰዓት ምን እያደረጋችሁ ነው? ወይስ ለእናቴ ብቻ ነው ትክክለኛ ፍርድ የሌለው? እኔ አሁን ራሱ በጣም ግራ እየገባኝ ነው እና ለዚህ መልስ እንሰጡኝ ይፈልጋለሁ። አሁን ዩቱበሮችም ምንም ጭብጥ ምክንያት ሳታገኙ ዝም ብላችሁ ያለ ምንም እርግጠኛ ሳትሆኑ ዝም ብላችሁ መልቀቅ ተገቢ አይደለም። ተገቢ ነው ብዬ አላምንም። ቢያንስ የሆነ ነገር ለመልቀቅ ዝም ብሎ ገቢ ለማግኘት ሳይሆን በቃ ትክክለኛ ጭብጥ፣ እውነተኛ ነገር ይዛችሁ መቅረብ ጥሩ ነው ብዬ አምናለሁ። እኔ እውነት ልክ ነው ብዬ የማምን ሰው ነኝ። በቃ በእውነት ነው ሁሉም ሰው መራመድ ያለበት እንጂ በቃ ዝም ብሎ ባገኘው ትክክለኛ ባልሆነ ወሬ ተነስቶ
ዝም ብሎ ዩቲዩብ ላይ ለቆ በቃ እናቴ መሳቂያ ወይም ማላገጫ ማማረግ ለከ ተገቢ ነው ብዬ አላምንም። ዘኢትዮጵያ ሐሰት ወንበር ይዞ ሐሰት ሚዛን ደፋ ኡነትን አሳደው ከምድር እንድትጠፋ ሐሰትን አቅፈው በሐሰት ቀምረው አደረጉ ይፋ ከጠማማት ውልድ ጊዜም አብሮ ከፋ ጊዜም አብሮ ከፋ በሐሰት ቆፈረው በሐሰት ቀብተው ለትውልድ ሰጡት ቤት ሰርተናል ብለው በሩን ከፍቶ ወደ ውስጥ ሲገባ ፍሬ አንነበረውም እብቅ ነው ገለባ እስኪ አሁን ፍረደን የሰማዩ ዙፋን ኡነት ነጻ ወጣ በአለሙ ሁሉ ትግነን ይፍሩ ይጎስቆሉ በከንቱ የጠሉን ጉዳቴን ሁሉ ለማን አሰማለው ለሰማዩ ዙፋን እንባ አፈሳለው ለአመጻ የተነሱ አይንኩን እላለው ይበቃል ድካሙ የእናቴ እንግልት ይቀርበለንና ይገለጥ ኡነት ይቀርበለንና ይገለጥ ኡነት አመሰግናለሁ ይሄ ነው ግጥሜ እና እናቴ ምንም ነገር የለም አይዞሽ በርቺ ነው ምልሽ በጣም አመሰግናለሁ ወደደን እርሱ ካሸናፊዎች ሁሉ እንበጣለን እናሸንፋለን ሉል ወልደመድህን እግዚአብሔር ይስጥልን ንክሰ ነገስታት ሆኑ ሌሎች የዘኢትዮጵያ ማህበረተኞች በቅንነት የምታስቡና በቅንነት ህይወት ውስጥ ያላችሁ በጸሎት በርቱ በጸሎት አስቡን እግዚአብሔር ይስጥልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለይኩን ለይኩን ዘኢትዮጵያ